ትጎጂም ትላንት በሚዲያዎቻችን ዛሬ ላይ ሊነኩሽ በፍጹም አልፈቅድም። ከእንግዲህ ግን በቃ አንችልም ዝም ማለት፣ መኖር ስለሌለ አንቺ የጠፋሽ ልንገባ ነው ዛሬ። ይኸው ቃል በፊትሽ ምሳሌ ልንሆን ዳግም ልንሰራሽ፣ በሚዲያዎቻችን አንቺን ልናጎላሽ ብለን ተነስተናል ልንሆን ወገሾችሽ። ትነሻለሽ ሁሌ በመልካም ስራችን፣ ለዘላለም ኑሪ ኢትዮጵያ ሀገራችን። ትጎጂም ትላንት በሚዲያዎቻችን ዛሬ ላይ ሊነኩሽ በፍጹም አልፈቅድም። ከእንግዲህ ግን በቃ አንችልም ዝም ማለት፣ መኖር ስለሌለ አንቺ የጠፋሽ ልንገባ ነው ዛሬ። ይኸው ቃል በፊትሽ ምሳሌ ልንሆን ዳግም ልንሰራሽ፣ በሚዲያዎቻችን አንቺን ልናጎላሽ ብለን ተነስተናል ልንሆን ወገሾችሽ። ትነሻለሽ ሁሌ በመልካም ስራችን፣ ለዘላለም ኑሪ ኢትዮጵያ ሀገራችን።